ለዓመታት ካልተነገረለትና ከተደበቀው ድንቅ ባህል ጀርባ ጥበብ እንደ ጧት ጮራ ትፈልቃለች። ጥበበኞች ከራያ ማህፀን ፈልቀው የራያን ባህል ያስተዋውቁ ዘንድ ራያ ባፈራቸው የሚዲያ አማራጭ ባሜንቲው በኩል ወደናንተ ጎራ ይላሉ። ኪነራያ ማህፀነ ለምለማ የራያ ምድር ያፈራቻቸው የጥበብ ባለሙያዎች ባሜንቲው በኩል ወደናንተ ወደ አድማጭ ተመልካቾቻቸው የሚቀርቡበት እጅግ ድንቅና ተወዳጅ የኪነ ጥበብ ፕሮግራም ኪነራያ የምትወዷቸው የምታደንቋቸው የራያ የጥበብ ባለሙያዎች በኪነራያ ሳምንታዊ ዝግጅት ወደናንተ ወደ አድማጭ ተመልካቾቻቸው ጎራ ይላሉ። ኪነራያ አሜንቲዩብን ሰብስክራይብ ያደረጋችሁ ኪነራያን ተከታተሉ ዘንድ ጋብዘናችኋል። ኪነራያ በቅርብ ቀን በተወዳጁ አሜንቲዩብ ይጠብቁን። ኪነራያ